ትናንት ምሽት 2 ሰዓት አዲስ አበባ ከፈንታሌ ተራራ የተነሳ ርዕደ መሬት ተከስቶ ነበር። ክስተቱ ነዋሪውን የተወሰነ ፍርሃት ውስጥ ያስገባ እንደነበርም ይነሳል። በአዲስ አበባ ዩኒቨርሲቲ ጂኦፊዚክስና ስፔስ ሳይንስ ዳይሬክተር ዶክተር ኤልያስ ሌዊ ከአዲስ ዋልታ ቴሌቪዥን ጋር ባደረጉት ቆይታ ለ15 ዓመታት ተመሳሳይ የመሬት መንቀጥቀጥ ሲታይ እንደነበር በመግለጽ ትናንት የተከሰተው 4.9 ሬክተር ስኬል ይሁን እንጂ የተዳከመ የመሬት ንዝረት ሊባል እንደሚችል ተናግረዋል። እና ማታ ከምሽቱ 2:10 ከ03 ደቂቃ ላይ በሪክተር ስኬል 4.9 የሆነ መሬት መንቀጥቀጥ ተከሰተ። እንግዲህ ያ መሬት መንቀጥቀጥ በመሬት ውስጥ ተጉዞ ሞገዱ ያው መሬት ለመሬት ተጉዞ በልዩ ልዩ አካባቢ ይሰራጫል እና እንግዲህ አዲስ አበባ ላይ ከ20 ሰከንድ በኋላ ይደርሳል ማለት ነው። ያ ሞገድ ይደርስና በተለይ በስተምስራቅ ያሉትን ነገር ግን አዲስ አበባ ውስጥ በሙሉ በልዩ ልዩ አካባቢዎች ላይ ንዝረቱ ተሰምቷል ማለት ነው። እና የትናንትናው መሬት መንቀጥቀጥ አዲስ አበባ ውስጥ የተሰማው ርዕደ መሬት ብለን የምንለው መንስኤው ያ ነው። ርዕደ መሬት ለዓለም አዲስ ክስተት ወይም ትዕይንት አይደለም፣ ይልቁንም ከመሬት መሰንጠቅና መጋጨት ጋር ተያይዞ የሚፈጠር ነው ይላሉ ዶክተር ኤልያስ። ይህ የተፈጥሮ አደጋ በሀገራችን ከስምጥ ሸለቆ ጋር በሚደረግ የመሬት መፈልቀቅ ትግል ውስጥ ሊከሰት እንደሚችል በሳይንሱ ይታመናል። የስፔስ ሳይንስ ዳይሬክተሩም መደረግ ስለሚገባቸው ጥንቃቄዎች ይመክራሉ። በጣም አጭር ሰዓት ውስጥ ነው፣ ጊዜ አይኖረንም። ስለዚህ በዛ ጊዜ ውስጥ ቤት ውስጥ ያለው ልውጣ ብሎ የሚሄድ ከሆነ ውጭም ያለው ወደ ቤት ልግባ የሚል ከሆነ ችግር ይፈጠራል። ውጭ ካለ በተቻለ መጠን ይሄ የኤሌክትሪክ መስመሮች ምናምን የሌሉበት ቦታ ላይ እዛ አካባቢ ላይ መራቅ ነው። ወይም ህንፃዎች አካባቢ ያሉ ሰዎች አንዳንድ ጊዜ አሳራቸው ችግር ያለበት ህንፃ ካለ ሊወድቅ ይችላል። ስለዚህ እነዛ አካባቢ ላይ ያሉ ሰዎች ከህንፃ አካባቢ ክፍት የሆነ ቦታ ላይ ርቆ መቀመጥ ማለት ነው። ሁልጊዜ የሚመከረው ባለበት ቦታ ቆይ ነው። ነገር ግን እድሉ ከገጠማቸው ወጥተው ክፍት ቦታ ላይ ቢሆኑ ጥሩ ነው። አለበለዚያ ግን ቤት ውስጥ ያለ ሰው በተለይ ህንፃ ላይ ያሉ ሰዎች ከህንፃ ለመውረድ የሚደረግ ትግል ችግር ይፈጥራል። ደረጃዎች ሊቆረጡ ይችላሉ። ብዙ ነገር የህንፃው አካል ሊገመስ ይችላል። ስለዚህ በተቻለ መጠን ምንድን ነው እሱ የሚመከረው ቶሎ ብሎ ከጠረጴዛ ስር መግባት፣ ከተቻለ ደግሞ ጠረጴዛውንም ገፋ አድርጎ ይሄ ኮለኖችና ቢሞች ብለን የምንላቸው አሉ፣ የዋናው መጀመሪያ ህንፃው ሲሰራ የሚሰሩት ፍሬሞች፣ እነሱ ብዙ ብረትና ኮንክሪታቸውም ጠንካራ ሆኖ ስለሚሰራ ወደ እነዛ ጋር ጠጋ ብሎ መቀመጥና ራስን እዛ ጋር ማድረግ ነው። የአዲስ አበባ ከተማ ነዋሪዎች የመሬት መሰንጠቅን ጉዳይ ያደረጉ ዜናዎችም ሆነ ንግግሮች ሲሰሙም መደንገጣቸውን ነግረውናል። ሁላችንም መንፈሳዊ ወደ ሆነው ህይወታችን ተቃኝተን ወደ አምላክ ልንጸልይ ይገባል ይላሉ። ኮይፈቻ አካባቢ ያሉ ሰራተኞች ጠዋት ስገባ ማታ እኮ እንዲሆንን ምንድን ነው ስል፣ አይ እንዲህ መሬት ተንቀጥቅጦ እኛ አልሰማንም። እኔ አብነት አካባቢ ነው አላወቅኩኝም። በጣም አስደንጋጭ ነው። ደንግጫለሁ። እንግዲህ ድንገተኛ ነገር ነው መሬት መንቀጥቀጥ። አስበውም ይመጣም ነገር አይደለም። ሌላውም ያስባል ብዬ ብዙም አላስብም። እንደ ሰው ደንግጫለሁ። እኔ አሁን ማታ ሁለት ወንድሞቼ ጋር ደውያለሁ። ውጭ ነው ያለ ነው ያሉኝ። ስለዚህ ለራሴ የተሰማኝን እኔ ነኝ የማውቀው። ምክንያቱም ይሄ በዘመናዊ እንትን ማስቆም የምትችለው ነገር አይደለም። በጣም ከባድ ነው እንዴ። ስለዚህ እንደውም እኔ ውጪ ደሩ ነው ያልኩት። ውጪ ብታድሩ የተሻለ ይሆናል። ደነገጠን። በቃ ሌላ ሀገር የምናየው ነገር እዚህ ሊመጣ ነው ወይ ብዬ ደነገጥኩት። ሌላ ነገር ምንም የለኝም። በቃ እና እግዚአብሔር ወደ ብንጸልዩ ነው ንሳ ብንገባ ነው ምለው። ሌላ ነገር ምንም የለኝም። የስነ ልቦና ባለሙያዋ ፍሬወይኒ ረታ እንዲህ አይነት ክስተት ሲከሰት መጀመሪያ የሚያስፈልገው መረጋጋት ነው ትላለች። ጉዳዩን ደጋግሞ አለማሰብም ቀዳሚው ብልሃት እንደሆነ ትናገራለች። ይሄ የመሬት መንቀጥቀጥ መከሰቱ ብዙ ፍርሃትና ብዙ ድንጋጤ ሊያስከትል ይችላል። የመጀመሪያው ነገር ምንድን ነው? ሰዎች መረጋጋት አለባቸው። በተለይ እነዚህ ፖስት ትሮማቲክ ስትረስ ዲስኦርደር የምንላቸው ወይም አንድ ችግር ከተፈጠረ በኋላ የሚከሰት ፍርሃትና ድንጋጤ አለ። ሕይወቴ ሊያበቃለት ነው፣ ያ ነገር ተመልሶ ቢመጣስ፣ ለልጆች በጣም የመጨነቅ ልጆችን ትምህርት ቤት ራሱ ያለመላክ በጣም ይሄ የጥርጣሬ የፍርሃት ይዞ የሚመጣው ጥርጣሬ አለ። በጣም እንደውም በጣም ይሄ ወደ ራስ ወዳድነት ራስን ብቻ የመጠበቅ ወይም የራስን ቤተሰብ ብቻ የመጠበቅ ለሌላው ያለማዘን ነገር
ወዳልተፈለገ ነገር ሊመራ የሚችል ነገሮች ይኖራሉ። ስለዚህ መፍትሄው ምንድነው? መረጋጋት ያስፈልጋል። ቀደም እንዳልኩ ሰዎች እንደ እምነት አስተምሯቸው ወደ ጸሎት ወደ እምነታቸው በጣም በጣም መጠጋት መቻል አለባቸው። ከዛ በተጨማሪ ደግሞ አንድ ነገር ደጋግሞ ማሰብ አስፈልጊ አይደለም። ያ ነገር ተፈጥሯል አው ተፈጥሯል። ስለዚህ ቶሎ ብሎ ወደ መፍትሄ መሄድ ያስፈልጋል። ፍሬዊኒ ፍርሃት ከክስተቱ በላይ ሊገድል እንደሚችል የኮሮና ቫይረስ በተከሰተበት ወቅት የነበረውን ጭንቀት አብነት አድርጋ ታስረዳለች። ብዙ ጊዜ እንደውም እንደ ማህበረሰብ የምትመለከተው ያን ነገር ሲወራ በጣም በተደጋጋሚ ሌላም ነገር ይመጣል፣ በቃ ሌላ ማስፈሪ ነገር ይመጣል፣ በዚያ ያበቃም የማለትና እንደውም ሌላ ትልቅ ስዕል ሰዎች ይፈጥራሉ። እዛ ቦታ ላይ በነገር ላይ እድሜያቸው የገፉ ሰዎች ይኖራሉ፣ ህጻናቶች ይኖራሉ፣ የተለያዩ በእድሜ ክፍል ያሉ ግለሰቦች ይኖራሉ። ስለዚህ እንደ ማህበረሰብ መጠንቀቅ አለብን። ሰዎች ምን እንደሚያስደነግጣቸው አናቅም። ለምሳሌ በኮረና ወቅት ኮረና ህመሙ ከገደላቸው በላይ ሊደርስብኝ ይሆናል፣ ሊነካኝ ይችላል፣ ቤቴ ሊገባ ይችላል የሚለው ፍርሃት የገደላቸው ሰዎች በነገር ላይ ይበልጣል። ኮረና የደረሰባቸው ሰዎች እንደውም ሳይኮሎጂካሊ በደንብ ማስተዳደር ስለቻሉ ያንን ነገር ያለፉትም አሉ በአብዛኛው። ስለዚህ ሰዎች ሁል ጊዜ ነገሩ የተከሰተው ነገር አይደለም እነሱን የሚጎዳቸው፣ ስለ ነገሩ ያላቸው አመለካከት ግን ወይም ፍርሃት የሚፈጥርባቸው ነገር ግን በጣም በጣም ራሳቸውን ይጎዳል፣ ማህበረሰብን ይጎዳል። ስለዚህ ለማን እንደምንነገር፣ ለየትኛው ማህበረሰብ እንደምንነገር በጣም ማስተዋል ያስፈልጋል። እንደውም በይበልጥ ግንዛቤ ማስጨበጥ፣ እንደዚህ አይነት ነገሮች ይከሰታሉ ግን መፍትሄ አላቸው፣ ነገ መልካም ይሆናል፣ ነገ ጥሩ ይሆናል ብለን ማሰብ ያስፈልጋል። ነዋሪው ሳይደናገጥ የሚሰጡትን መመሪያዎች ብቻ ተግባራዊ እያደረገ መደበኛውን ኑሮ መኖር እንደሚቻል ነው ባለሙያዎቹም ያሳስቡት።